ተናሰሊ በድጋሚ እንደምናመሻችሁ ይህ የኢትዮጵያ ቴሌቪዥን ነው ኢቲቪ 57 እንደቀጠለ ነው ከዜናዎቹ ጋር አንተነ ደግፌ ነኝ በመልክት ቋንቋ ባልደረባይ በረከት ቀርና አብሮን ይቆያል አብራችሁን ቆዩ ጎትነትን የሚያስፋፉ ባንኮች አሉ ፎርጂድ የሚሰበስቡ ባንኮች አሉ አሁንም የኢትዮጵያ ባንኮች ሆነው እነዚህ ባንኮች ከደህንነት ተቋማት ጋር ግልጽ ቅር ነው ያወጣ ነው በእያንዳንዱ ብራንች የሚታይም የማይታይም የሴኪሪቲ ተቋማት አሉ ቨርቹዋሊም ፎሎ እናደርጋለን ፊዚካሊም ፎሎ እናደርጋለን አንድ ባንክ የኢትዮጵያን 50 ብር በዘር በሃይማኖት በሰፈር ሊያጭበረብር ከመከረ ዘ ኔክስት ሞርኒንግ ባንክ አይደለም ፎርጅድ ገንዘብ ህገወጥ ገንዘቦች የጸጥታ ተቋማት ባወጣቸው ትክክር መሰረት በጣም ጠንከር ያለ ጠንከር ያለ እርምጃ እየወሰድን ኢኮኖሚውን እናረጋጋበት መንገድ እንከተላለን የብር ኖት ቅየራ ብቻ ሳይሆን በቀጣይ የኢትዮጵያን ኢኮኖሚ በሚያረጋጋ መንገድ መፈጸም በጣም አስፈላጊ ይሆናል የኢትዮጵያን ብልጽግና ለማረጋጋት የታማኝ ግብር ከፋዮችን ቁጥር ማበራከት እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ህግና ስርዓትን ተጠብቀው የሰሩ 200 ታማኝ ግብር ከፋዮች ከጠቅላይ ሚኒስትሩ የምስጋናና ዕውቅና ሽልማት ተበርክቶላቸዋል። አስማራ ብርሃኑ ጽማር ያለው በ2012 በጀት ዓመት የግብር አከፋፈል ወቅት ህግና ስርዓትን አክብረው የከፈሉ ታማኝ ግብር ከፋዮች የምስጋናና ዕውቅና ሽልማት ከጠቅላይ ሚኒስትር አብይ አህመድ ተቀብለዋል። አንደኛ ደረጃ በ21 ቢሊዮን 523 ሚሊዮን 968910 ገቢ በማስመዝገብ ኢትዮቴሌኮም ተሸላሚዎቹ በሶስት ምድቦች የተከፈሉ ሲሆን 20 በፕላቲኒየም ደረጃ 60 በወርቅና 120 በብር ደረጃ በድምሩ 200 ታማኝ ግብር ከፋዮች ናቸው ለሽልማት የበቁት። በሽልማት ስነ ስርዓቱ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተሸላሚዎቹ ታሪክ የሚያወሳቸው ጀግኖች ናቸው ብለዋል። ግብር መክፈል አንድ ሰው መስራቱንና ከሰራው ለሱ የማይገባውን ለሀገሩ ለወገኑ መስጠት የሚገባውን በህግ አግባብ መስጠት ማለት ነው። ያን አለማድረግ ከስርቆት የሚተካከል ወንጀል ነው። እናንተ ስርቆት ተገቢ አይደለም ብላችሁ በታማኝነት የሚተበቀባችሁን ግብር መክፈል መቻላችሁ ዛሬ እዚህ ያለን ሰዎች ብቻ ሳንሆን በታሪክ ውስጥ ሁሌም የምትመሰገኑ የምትታወሱ ሌሎችም አሪያ የምትሆኑ አንዳንዶች በጦራው ድማ ጀግኖች እንደሚባሉት እናንተም ባለመስረቅ የኢትዮጵያ ጀግኖች ሆናችሁ እንኳን ደስ ያላችሁ ማለት ፈልጋለሁ። ከግብር ከፋዩም ሆነ ሰብሳቢው አካል ያለውን ህገወጥነት ተከላክሎ የታማኝ ግብር ከፋዮች ቁጥር ካልተበራከተ በስተቀር የኢትዮጵያን ብልጽግና ማረጋጋት አይቻልም ነው ያሉት ጠቅላይ ሚኒስትር አብይ አህመድ። ዛሬ መሸለም ይገባቸው ሰዎች በሺም ይቆጠሩ መሆን ነበረባቸው። 200 በቂ አይደለም። ይሄ የሆነበት ምክንያት ከዚህኛውም ከዚያኛውም ወገን ሌቦች አሉ ማለት ነው። ሁለቱን ሌቦች መቀነስ ማጥፋት ካልቻልን ድረስ ብልጽግናን ማረጋጋት አይቻልም። ልማትን ማረጋጋት አይቻልም። የተሻለ ነገር ሀገራችን ውስጥ ማየት ምንፈልግ ከሆነ ሰላም እንዲኖር ምናስብ ከሆነ በትክክል ሰርተን ካለ ችግር ከፍለን በዚያልክ ሰርቪስ ማግኘት የምንፈልግ ከሆነ ታማኝ ግብር ከፋዮች ሊበራከቱ ይገባል። ለነዚህ ታማኝ ግብር ከፋዮች በአገልግሎት ሰጪ ተቋማት ሁሉ ቅድሚያ አገልግሎት እንዲያገኙ በማድረግ የታማኝ ግብር ከፋዮችን ቁጥር የማበራከት ስራ እንደሚሰራም ጠቅላይ ሚኒስትሩ ገልጸዋል። ለእናንተ ደግሞ በታማኝነት የሚከፍል ሰው በአመት አንድ ቀን የሚሸለም ብቻ ሳይሆን የገቢዎች ሚኒስቴር ከአየር መንገድ ጋር ከኢትዮቴሌኮም ከፖሊስ ከሁሉም መስሪያ ቤት ጋር በመነጋገር እነዚህ 200 ሰዎች አመቱን ሙሉ በሄዱበት የፕራይቬት ሰርቪስ የሚያገኙበት የሚከበሩበት ሰርቪስ ሰጪ ተቋማት በተለየ አክብሮት የሚቀበሉበት ነገር ማመቻቸት ያስፈልጋል። አንድ ታማኝ ግብር ከፋይ አየር መንገድ ሲሄድ ግብር ከማይከፍሉ ሰዎችና
በኮንትሮባንድ ብር ከመያዝ ሰዎች ጋር እኩል መሰለፍ የለበትም። ይሄንን ካልቸር ያዳበርን ከሄን ብቻ ነው ሰዎች በታማኝነት መክፈል የሚለማመዱት። በ2012 በጀት አመት ከ233 ቢሊዮን ብር በላይ ገቢ በመሰብሰብ የቅዱን ከ86 በመቶ በላይ ማሳካት እንደተቻለ የገለጹት የገቢዎች ሚኒስትሩ አቶ ላቃያሌው የግብር ሰብሳቢውንና ከፈዩን ቅንጅት የማጠናከሩ ስራ ትኩረት ይሰጣል ብለዋል። በ2012 በጀት አመት 272 ቢሊዮን ብር ቅር ተይዞ 233.7 ቢሊዮን ብር ወይም የቅዱን 86.5 ተሰብስቧል። ይህ ክንውን ከ2011 በጀት አመት ጋር ሲነጻጸር በብር 35.5 ቢሊዮን ወይም የ18 ከመቶ እድገት አለው። የግብር ከፋዮቻችንን ጉዳትና ችግር መቼም ቢሆን ማየት አንፈልግም። ህመማቸው ህመማችን፣ ጉዳታቸው ጉዳታችን ነው። የገቢ ሰብሳቢ ተቋምና የንግዱ ማህበረሰብ የጎሪጥ የሚታዩበት ዘመን አብቅቷል። ሊያበቃም ግድ ይለዋል። መተሳሰቡና መቀራረቡ ከተፈጠረ የንግዱ ማህበረሰብ ሰርቶ ካተረፈው ግብር መክፈል ብቻ ሳይሆን በፍላጎቱ ከወረቱ ላይ ሳይቀር ቀንሶ በመክፈል ለልማት አስተዋጽኦ ያደርጋል። በግብር አሰባሰብ ሂደት በህገ ወጦች ላይ የሚወሰደው እርምጃ ተጠናክሮ የሚወሰዱ እርምጃዎችም ለህዝብ ይፋ እየተደረጉ እንደሚቀጥሉም በምስጋናና ውቅና የሽልማት ስነ ስርዓቱ ላይ ተገልጿል። ከዚሁ ዜና ጋር በተያያዘ የተሻላሚዎቹን አስተያየት ደግሞ ሪፖርተራችን አባዲ ወይና እንደሚከተል አሰባስቧቸዋል። የተሻላምኩት 1.2 ቢሊዮን ታክስ በመክፈል ነው። እኛ ሰርተን ከምናገኘው ገቢ ለመንግስት የሚገባውን ግብር ከፍለን ኢኮኖሚውን ካላንቀሳቀስ ነው አገራችን አታድግም። እና ይሄንን በማድረጋችንም ደግሞ ለኔም ለድርጅቴም በጣም ከፍተኛ ደስታ ነው የሚሰማን። በከፍተኛ ግብር ከፋዮች የአመት ከፍተኛ ግብር ከፋይ መሆናችንና የፕላቲኒየም ተሸላሚ ነን። በአጠቃላይ መንግስት ይሄ ያረጋ ያለው በኮቪድም ያረጋ ያለው ለግብር ከፋዩ በጣም ትልቅ ነገር ስለሆነ እጅግ አድርጌ አመሰግናለሁ። ግብር ከፋዩ ሲያተርፍ ነው መንግስትም ኢኮኖሚውን እንዲያድግ ብዙ ነገር መስራት የሚቻለው። ግብር ከፋዩ ሲደግፍ ነውና የበለጠ ነገር ለማድረግ መንግስትም ከዚህ በበለጠ መስራት አለበት። ግብር ከፋዩም ደግሞ በሐቅ ግብሩን በጊዜውና በሰዓቱ መክፈል አለበት ብዬ አስተያየት እሰጣለሁ። ባለፈው አመት የወርቅ ሽልማት አግኝተን ነበር። ያኛው የበለጠ አነሳስቶናል። በዚህ አመት ፕላቲኒየም አግኝተናል። በሚቀጥለው አመትም ጠንክረን እንድንሰራ ያነሳሳና ግብርን መክፈል ግዴታ ነው። የትኛውም ዓለም ላይ የሚኖር ኮርፖሬት ሲቲዝን የሚሆን ግለሰብም ግብርን በወቅቱ መክፈል አለበት። ስለሆነ እኛ ግብር ከፈልን አይደለም እንለው ለመንግስት ማዋጣት ያለብንን አዋጣን ነው እንለው። ስራችንንም ስንሰራ ይበለጠ ሞራል የሚሰጠን ነው የሚሆነው ለወደፊትም ማለት ነው። ስለዚህ ለቀጣይም ደግሞ እንግዲህ በሚቀጥለው አመት የተሻለ ሰርተን ደግሞ ያው እንድንገናኝ የሚያግዝ ነው ያለው። ስራ ሰርቶ ማትረፍን ብቻ አይደለም ግን የሰራነው ስራ ላይ ደግሞ ሪኮግናይዝ መደረጉ እንደ አንድ ግለሰብ እንደ ድርጅት የምንሰራው ከምንሰራቸው ሰራተኞችም ጋር የሚፈጥርልን ሞራል ይኖራል ስራችንን ስንሰራ ማለት ነው። የብር ኖት ቅያሬው በኢኮኖሚ ላይ መነቃቃትን የሚፈጥር ቢሆንም በሂደት ወደ ተመሳሳይ ችግር እንዳይገባ ህገ ወጥነት መቆጣጠር ላይ ጠንካራ ስራ መሰራት ይኖርበታል ተባለም። የብር ኖት ቅያሬው ባንኮችም የጥሬ ገንዘብ እጥረት እንዳያጋጥማቸው በማድረግ ኢኮኖሚው ላይ አዎንታዊ ለውጥ ያመጣል ተብሏል። አስማረ ብርሃኑ ጭማሪ አለው። ኢትዮጵያ የብር ኖት ለውጥ ማድረጓ ከፋይናንስ ስርዓት ውጪ በህገወጥ መንገድ የተከማቹ ገንዘቦች ወደ ፋይናንስ ስርዓቱ እንዲመጡ በማድረግ የጎላ ሚና እንደሚኖረው የምጣኔ ሀብት ሙያተኞች ይገልጻሉ። የምጣኔ ሀብት ባለሙያ የሆኑት አቶ ጊዲሳ ለቺሳ በህገወጥ መንገድ የሚዘዋወሩ ገንዘቦች ወደ ህጋዊ መንገድ እንዲመጡ ስለሚያደርግ የብር ኖት ቅያሬው ጊዜውን የጠበቀ መሆኑን ገልጸው መንግስት ተገቢውን ታክስ መሰብሰብ እንዲችልም የሚያደርግ ነው ብለዋል። ከታክስ ጋር በተገናኘም መንግስት ሊሰበ ስብ የሚገባው የግብር መጠን በከፍተኛ ሁኔታ በኢሌጋል በሆኑ እንቅስቃሴዎች የሚጎዳ ነው የሚሆነው። ስለዚህ መንግስት ደግሞ ይህንን ወደ ትክክለኛው መስመር በማስገባት የሚያገኘውን ገቢ በማሳደግ አንደኛም የመንግስት የበጀት ክፍተቱን ለመሙላት እንደዚሁም ደግሞ የተለያዩ መሰረታዊ ልማቶችን ለማሟላት ከፍተኛ አስተዋጽኦ ይኖራል ብዬ አስባለሁ።
በአዋሽ ባንክ የፋይናንስና ትሬጀሪ ዳይሬክተር የሆኑት አቶ ብርሃኑ ባልቻ የብር ኖት ለውጡ ባንኮች የጥሬ ገንዘብ ጥረት እንዳጋጠማቸው በማድረግ ኢኮኖሚውን የማነቃቃት አቅም እንደሚኖረውም ገልጸዋል። አሁን አዲሱ የብር ለውጥ ህብረተሰቡ በተለያየ መልኩ ገንዘቡን ይዞት የነበረው በካዝናም በጆንያም በተለያየ መልኩች ይዟቸው የነበሩት ገንዘቦች ወደ ባንክ እንዲመጡና ባንኮች ደግሞ መልሰው አብድረው ኢኮኖሚውን ሁሉ እንዲያነቃቃም ያደርግ ነው። ስለዚህ ወደፊት የጥሬ ገንዘብ ሁሉ ባንኮችን እንዳይገጥማቸው ያደርጋል ማለት ነው። ስለዚህ ይሄ የተደረገው የገንዘብ ለውጥ ኢኮኖሚውን ሁሉ ያነቃቃል ማለት ነው። የብር ኖት መቀየሩ ለኢኮኖሚው ያለው ሚና ከፍ ያለ ቢሆንም በሂደት ወደ ተመሳሳይ ችግር እንዳይገባ ህግ ወጥነትን በመቆጣጠሩ ላይ ጠንካራ ስራ መስራት እንደሚኖርበትም የምጣኔ ሀብት ባለሙያው አቶ ግዲሳለች ይሳይመክራሉ። ምንም እንኳን ገንዘብ መቀየር ህገ ወጥ የሆነ ወደ ህጋዊ ቢያደርገውም አሁንም ህገወጥነት እስካለ ድረስ ተመልሶ ወደ ነበርንበት ስለሚመለሰን ትልቅ ጥንቃቄ ያስፈልጋል ማለት ነው። ምክንያቱም ህገወጥ የሆነ ንግድ ለምሳሌ በሚኖርበት ሰዓት እነዚህ በህገወጥ መልኩ የሚሰሩ ሰዎች ገንዘቡን አውጥተውት አሁንም በህገወጥ መንገድ ስለሚይዙት ህገወጥነት ላይ ትልቅ ስራ መስራት ያስፈልጋል። ለልቅ ድርጅቶች መካከል የሚደረግ ግብይት ከጥሬ ገንዘብ ይልቅ በዲጂታል ዘዴ መሆን አለበት ይላሉ አቶ ግዲሳ ለቺሳ። ትልቅ የሚባሉ ድርጅቶች በትልቅ ገንዘብ ለውጥ የሚያደርጉ ድርጅቶች በጥሬ ገንዘብ ከመለዋወጥ ወደ ፖስት ማሽን መሄድ አስፈልጊ ነው የሚሆነው። ይሄም ሲሆን አንድ ፖስት ማሽን የትኛውንም ባንክ አገልግሎት ሊሰጥ በሚችል መልኩ መቀየር ይኖርበታል። እነዚህ ነገሮች በዘላቂነት የማይሰሩ ከሆነ አሁንም ተመልሶ ይሄ ገንዘብ ወደ ህጋዊ ወዳልሆነ መሄዱ ስለማይቀር እዚህ ላይ በደንብ መሰራት ይኖርበታል ብዬ አስባለሁ። በብር ኖት ቅየራ ሂደት ውስጥ በህገ ወጥ መንገድ የተገኙ ገንዘቦች ላይ ጥብቅ ቁጥጥር ማድረግ እንደሚገባም የምጣኔ ሀብት ባለሙያው መክረዋል። አምስት መቶ ብር ለአንዳንዶች 500 ብር ለሌሎች 500 ብር ለብልሆች ለተሻለ ነገ የምንቆጥበው ገንዘብ ልዩና ጠቃሚ ለሆኑ ሽልማቶች እጪ ሲያደርግ እንዴት ደስ ይላል። ባንድ ድንጋይ ሁለት ወፍ የቀለድክ ነው? አልቀለደም። እስከ መስከረም 21 ቀን 2013 ዓ.ም ድረስ በተራዘመው የ9ኛው ዙር ይቆጥቡ ይሸለሙ መርሃ ግብር ከ500 ብር ጀምሮ ደጋግመው ሲቆጥቡ ሁለት ዘመናዊ የመኖሪያ ቤት አፓርትመንቶች፣ 3 መለስተኛ የጭነት መኪኖች፣ 15 አውቶሞቢሎች፣ 6 ሰው የሚጭኑ የዕቃ መጫኛ ያላቸው 30 ባለ 3 እግር ተሽከርካሪዎች እርሶን ይጠብቃሉ። ረዘም ላለ ጊዜና በረከት አድርገው ሲቆጥቡ ለተሻለው ሽልማት እጩ ይሆናሉ። ይቆጥቡ፣ ይሸለሙ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ዜናችን እንደቀጠለ ነው። ነባሩ የብር ኖት በአዲስ መተካቱ ከፋይናንስ ተቋማት ውጪ ያለን ገንዘብ ወደ ስርዓቱ በማስገባት የዋጋ ንረትን ለማረጋጋት እንደሚያግዝ ተገለጸ። ህብረተሰቡ በብር ኖቶች ሲገለገል በጥንቃቄ ሊሆን ይገባልም ተብሏል። ወይንሸት ደጀኔ ተጨማሪ ዘገባ አላት። ኢትዮጵያ አዲስ መገበያ የብር ኖት በስራ ላይ ማዋላ ከዚህ ቀደም ከባንክ ውጪ ያሉ ገንዘቦችን ወደ ፋይናንስ ስርዓቱ እንዲገቡ በማድረግ የዋጋ ንረትን ለማረጋጋት ጠቃሚ መሆኑ ይገለጻል። ከሰሞኑ በተለያዩ ባንኮች ይህ የብር ኖት ተሰራጭቶ ለደንበኞቻቸው አገልግሎት እየሰጡ ይገኛሉ። በዳሽን ባንክም ነባሩ ኖት በአዲሱ ሲለውጥ ያገኘናቸው ደንበኞች የብር ኖቱን ለበርካታ ጊዜያት እንዲቆይ ህብረተሰቡ የዲጂታል ባንኪንግ ስርዓትን ሊጠቀም ይገባልም ብለዋል። ልዩነቱን ለማወቅ ነው ያወጣሁት፣ ለቤተሰቦችም ለማሳየት ያለው ልዩነት ለማወቅ እንጂ በእጄ ብዙ ብር አልይዝም። ማህበረሰቡም ይሄንን ነገር አንደኛ ብሩ በእጃችን ስንይዝ ጥሩ አይደለም፣ አንድ የወጣበት ወጪ በጣም ብዙ ወጪ ነው፣ ብሮች ቆሻሉ ይበላሻሉ እና ከሀገር ኢኮኖሚ ማንጻት የበለጠ ጥንቃቄ የምናደርግበት ነው መስለኝ እና ብሩ ግን እኔ ደስተኛ ነኝ። ከዘመኑ ጋር ያው መዘመን ነው እንግዲህ፣ ሞባይል ባንኪንግም ኢንተርኔት ባንኪንግም ሁሉንም መጠቀም ከቴክኖሎጂ ጋር አብሮ መራመድ ስለሆነ ህብረተሰቡ ያንን ነገር ወደ ባንኮች እየሄደ አፕሊኬሽኖቹን እየሞላ ቢጠቀም የተሻለ ነው ብዬ አስባለሁ። በእጅ ከመያዝ የተሻለ ነው ብዬ አስባለሁ። ከባንክ ውጪ ያለ ገንዘብን ወደ ፋይናንስ ስርዓቱ ለማስገባት አዲሱ የብር ኖት ጠቀሜታ የጎላ እንደሆነም የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ ተናግሯል። ይህን ያክል ገንዘብ ከባንክ ስርዓት ውጪ ወይም ደግሞ ከባንክ ሲስተም ውጪ አለ ማለት
ከፍተኛ አደጋ አለ ማለት ነው። ወደ ባንክ ያገንዘብ በስርዓቱ አይመጣም ማለት ነው። ያ ባለመሆኑ ምክንያት ባንኮቻችን ላይ የገንዘብ እጥረት ይከሰታል ማለት ነው። የገንዘብ እጥረት ደግሞ ተከሰተ ማለት ባንኮች መስጠት ያለባቸውን አገልግሎት በአግባቡ አይሰጡም ማለት ነው። ይሄ የዋጋ ግሽበት የሚለውን ያስከትላል ማለት ነው። ያ ትልቅ የኢኮኖሚ ህመም ነው። ኢኮኖሚው ደግሞ ሲታመም እኛም እንታመማለን። እጥረት እንዳይኖር ያደርጋል። ገንዘብ ወደ ባንክ ይመጣል። ወደ ባንክ ከመጣ በባንክ ስርዓት ውስጥ እንዲንቀሳቀስ ያደርጋል። በአሁኑ ወቅት ሀሰተኛ የብር ኖቶች ወደ ባንኮች ሊመጡ ስለሚችሉ ከመቼውም ጊዜ በበለጠ የባንክ ሰራተኞች በጥንቃቄ ሊሰሩ ይገባልም ብለዋል። ያለን ኢትዮጵያ ይህ ብር ለውጥ በየቀኑ የሚያስቸግሩ ኢንፍሌሽን ለማስተካከል እንደመጣ አስቡ። እያንዳንዱ ፖሊስና መከላከያ ይህንን ካላደረገ የእሱን ኑሮ መቀየር እንደማንችል አስቡ። አንችልም። ገንዘቡ መምከን የሚገባው መክኖ የኢትዮጵያ የኢኮኖሚ ብራ ካልተስተካከለ በስተቀረ የሰራተኛ ደሞዝ ጨምረን ኑሮ ማሻሻል አንችል። የባንክ ሰራተኞች አለቆቻችሁ ቢፈልጉ እንኳን ኢትዮጵያውያን ስለሆናችሁ መረጃ ብሔራዊ ባንክ ባዘጋጀው የኢንፎርሜሽን ሴንተር እና የፖሊስ ባለው የኢንፎርሜሽን ሴንተር በስልክ በማይከፈልበት እያንዳንዱ የባንክ ሰራተኛ መረጃ እንዲሰጥ፣ እያንዳንዱ ከስተማ መረጃ እንዲሰጥ፣ እያንዳንዱ ጥበቃ መረጃ እንዲሰጥ ይጠበቃል። በቤንሻንጉል ጉሙዝ ክልል የተፈጠረውን ችግር ለማረጋጋት የመከላከያ ሰራዊት በሰራ ሁሉን አቀፍ ዘመቻ በግጭቱ ምክንያት ከቀያቸው ተፈናቅለው የነበሩ ከ25,000 በላይ ዜጎች ወደ ቀያቸው እንዲመለሱ መደረጉን የመከላከያ ኢንዶክትሪኔሽን አስታወቀም። የደረሰው ጥፋት በክልሉ የጸጥታ ሊመከት የሚገባው ነበር ያሉት የኢንዶክትሪኔሽኑ ዳይሬክተር ሜጀር ጀነራል መሐመድ ተሰማ የክልሉ የጸጥታ ኃይል ዝግጅት ማነሱን ተከትሎ የመከላከያ ሰራዊት እንዲገባና የአካባቢው ሰላም እንዲረጋገጥ ተደርጓል ብለዋል። ተመስገን ሽፈራው ተጨማሪ አለው። ሰሞኑን በቤንሻንጉል ጉሙዝ ብሔራዊ ክልል የተለያዩ ወረዳዎች ላይ የተፈጸሙ የጥፋት ድርጊቶችና ውድመቶች አካባቢው ላይ አኩርፈው በነበሩ በሽፍታነት ተግባር በተሰማሩ አካላት የተፈጸመ መሆኑን በኢፌድሪ የሀገር መከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ማመር ተሰማ ለኢቲቪ ተናግሯል። ጥፋቱ በደረሰባቸው አካባቢዎች የንጹሃን ዜጎች ህይወት ማለፍና ስፍራው ላይ መከላከያ እስኪደርስም በርካቶች በታጣቂዎች መጎዳታቸውን ሜጀር ጀነራሉ ገልጿል። በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በተወሰኑ ወመራ ቡለና ጉማ በሚባሉ ወረዳዎች የጠረፍ ቀበሌዎቻቸው ላይ በአካባቢው በህገወጥ መንገድ የተሰባሰቡ ሽፍቶች ህዝብ ላይ ተኩስ ከፍተው የደረሰ አደጋዎች ነበረ። በዚህ በተከፈተው ተኩስ የሰው ህይወት ጠፍቷል። የቆሰሉ ህብረተሰብ ክፍሎች አሉ። የወደመ ንብረት አለ። የተፈናቀለ ህዝብ አለ። ይሄ ሁኔታ እንደተሰማ የክልሉ መንግስት የክልሉን የጸጥታ ኃይል በማሰማራት ከአቅሙ በላይ ሲሆን ለመከላከያም ባደረገው ጥሪ መሰረት በጋራ ቦታው ላይ ሄደው በአካባቢው ያንን አደጋ ያደረሱትን ሽፍቶች ላይ እርምጃ በመውሰድ አካባቢውን የማረጋጋት ስራዎች ተሰርቷል። በመተከል ዞን 3 ወረዳዎች ላይ የተፈጸሙ ጥቃቶችም ከአካባቢው ውጡልኝ በሚል ቅስቀሳ የደረሰ ጥፋት ነው ያሉት ሜጀር ጀነራል ማመር ተሰማ በጥፋቱ የተሳተፉ አካላትም የተለያዩ ፍላጎትና መነሻ የነበራቸው ናቸው ብለዋል። በመተከል ዞን ላይ በተለይ በ3 ወረዳዎች ላይ ዳንጉር፣ ማንደራና ፓዌ በሚባሉት በተለይ ለጠረፍ ቅርብ በሆኑት ቀበሌዎች ላይ ሌላ ጥቃት ነው የሰነዘሩት። ይህን ጥቃት የሰነዘሩት ህገወጥ ታጣቂዎች በተለያየ ጊዜ ከመንግስት የጸጥታ ኃይል በተለያየ ዲስፕሊን ችግር የተባረሩ በአካባቢው ያኮረፉ ወጣቶች ራሳቸውን ወደ ሽፍትነት ቀይረው እዛ በመደራጀት አሁንም እዛ አካባቢ ያለውን ህብረተሰብ በመከፋፈል ወደ ተኩስ እና ብጥብጥ እንደገቡ
በዚህም የሰላማዊ ሰዎች ህይወት አልፏል። ህዝቦች ቆስለዋል። ንብረቶችንም የማውደም ስራዎች ሰርተዋል። የተፈጸመው ጥቃት ከክልሉ የጸጥታ ኃይሎች አቅም በላይ መሆኑን ተከትሎ መከላከያ ሰራዊት እንዲገባ ተደርጓል ያሉት የመከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል ማመር ተሰማ የነበረውን የጥፋት ኃይል ለመመከት የክልሉ የጸጥታ ኃይሎች ዝግጅት እንዳልነበራቸውና ዝግጅቱ ቢኖር ከነርሱ ቁጥጥር በላይ ሊሆን የማይችል እንደነበር ያስረዳሉ። የክልሉ የጸጥታ ኃይሎች በቂ ዝግጅት ቢኖር ኖሮ ከነሱ አቅም በላይ የሚሆን አይደለም። ይሄንን ሲሰሩ የክልሉ የጸጥታ ኃይል ካቅም በላይ ሲሆን በቀጣይ ክልል መንግስት ለፌደራል መንግስት መከላከያ እንዲገባ ጥያቄ ነው ያቀረበው። ይህ ጥያቄ ሲቀርብ ለመከላከያ ትዛዝ ተሰጥቶት ከሌላ ቦታ ላይ በሌላ ግዳጅ ላይ የነበረ ሰራዊት ይሄ ተልኮ ተሰጥቶት ከ100 ኪሎ ሜትር በላይ በመኪና ከ55 ኪሎ ሜትር በላይ በእግር ተጉዞ ሰራዊቱ እዛ በመድረስ ይሄንን ጥቃት ያሰነዘሩት ኃይሎች ላይ እርምጃ ወስዷል። በወሰደው እርምጃም የተገደሉ አሉ፣ የተማረኩ አሉ፣ የቆሰሉ አሉ። የቀረቱንም እያሳደደ ከተደበቁበት ቦታ ላይ በመምታት ላይ እና በመያዝ እና የህግ የበላይነትን በማረጋገጥ ላይ ያለበት ሁኔታ ነው ያለው። በክልሉ ችግር የተፈጠረባቸው ወረዳዎች አሁን ላይ መረጋጋት መቻላቸውን፣ በግጭቱ ተፈናቅለው የነበሩ ከ5000 በላይ የሚሆኑ ነዋሪዎችም ወደ ዕለት ተዕለት ኑሯቸው መመለስ መቻላቸውን፣ ግጭቱን በመፍጠር የተጠረጠሩ ግለሰቦችን ወደ ህግ የማቅረቡ ስራ እየተሰራ መሆኑን ሜጀር ጀነራሉ ተናግረዋል። በአፋር ክልል የተከሰተው የጎርፍ አደጋ በሰው ህይወት ላይ የከፋ ጉዳት እንዳያደርስ የመከላከያ ሰራዊትና የኢፌድሪ አየር ኃይል ከፍተኛ ሚና መጫወታቸውን የአፋር ክልል ርዕሰ መስተዳድር አወል አርባ ተናገሩ። ክልሉ አደጋውን ለመቋቋም እያደረገ ባለው ጥረት አጋር እየሆነ ላሉ ሁሉ ርዕሰ መስተዳድሩ ምስጋና አቅርበዋል። አህመድ መሐመድ ያዘጋጀውን ሀብታሙ ድረስ ያቀርበዋል። በአፋር ክልል የዋሽ ወንዝ መሙላቱን ተከትሎ ዜጎች ከቀያቸው ተፈናቅለዋል። ይሁን እንጂ የጎርፍ አደጋው በሰው ህይወት ላይ ጉዳት እንዳያደርስ የመከላከያ ሰራዊትና የኢፌድሪ አየር ኃይል አባላት ከፍተኛ ርብርብ ማድረጋቸውን ነው የክልሉ ርዕሰ መስተዳድር አወል አርባ የተናገሩት። ጎርፍ ጋር ታይዞ ትልቁ ስራ ህይወት አድን ስራ ነው። አንድም የሰው ህይወት እንዳይሞት የተሰራ ስራ ነው። በዚሁ ላይ ትልቁ እንደ ሀገር መከላከያ ሚኒስቴር እንደ አየር ኃይል ለአፋር ትልቅ ባለውለታ ናቸው። ምንጊዜም በጂነስ ቡክ አፋር ጂነስ ቡክ ላይ ይመዘገባል። ምክንያቱም ዘንድሮ ይህንን አውሮፕላን ይህን ሄሊኮፕተሮች ባይኖሩ እርግጠኛ ነኝ ለህሊናችን ራሱ አደጋ የነበረበት ያ የነዛ ህፃናት፣ ሴቶች፣ ሽማግሌዎች በዛ ውሃ ሁሉ ተካቡ። አንድም የሰው ህይወት ሳያልፍ የማዳን ስራ ተሰርቶ በውሃ የተከበቡ ወገኖችን ህይወት የመታደግ ስራው እንደቀጠለ ነው ብለዋል ርዕሰ መስተዳድር አወል አርባ። ለክልሉ የተደረገው ርብርብ እንደ ሀገር ችግሮችን በጋራ ለመቋቋም ትልቅ ልምድ ሊሆን የሚችል መሆኑንም አንስተዋል። ጎርፉን አንድ መሰው ህይወት እንዲያድን ብቻ ሳይሆን ህዝቡን ማለት በምግብ በመጠለያ በልብስ በመድኃኒት ተደረጉ ድጋፎች በአፈርታ ይል እንደ በአፈር ብቻ ማለት እንደ ሀገር ራሱ ልምድ ሊሆን የሚችል ማለት እንደ ሀገር ማለት። ምክንያቱም የአንድ ክልል የአንድ አካባቢ ማህበረሰብ መጎዳት ማለት ይህም ጉዳት ማለት ለሁሉም የኢትዮጵያዊ ዜጋ የሚቆረቁር ጉዳይ መሆኑ ማሳያ ነው። ስለዚህ የትኛው የኢትዮጵያ ክፍል ላይ ችግር ይከሰት በእርግጠኛ መናገር መግለጽ የሚችለው ብዙ አሁን አፈር ላይ የተደረገው ርብርብ ለሁሉም ለኢትዮጵያ እንደ ኤንድ ቤስት ፕራክቲስ መልካም ተሞክሮ ቢንወስ ማለት እርግጠኛ ነኝ የምናሸንፈው ችግር አይኖር። ክልሉ የጎርፍ አደጋውን ለመቋቋም እያደረገ ላለው ጥረት ድጋፍ እያደረጉ ላሉ አካላት ሁሉም ምስጋናቸውን አቅርበዋል። ለሁሉም ማለት በአካል ተገኝቶ እዛ በቦታ ድረስ ህዝቡን ምንድን ነው የሚሰማቸው ስሜት ብቻ እስከዛው አንዳንዶቹ ደግሞ እስከ መቋቋም ከአብዛኛው ሰው እስከ መቋቋም አብረን ከዚህ በላይ ለተጉጂ ከዚህ በላይ የሚያስደስት ነገር ምን አለ? አይዟችሁ አብረን አፋርንን አፋርን እኔም አፋርን ሁሉም ሰው አሁን እዚያ የሚመጣ ቡድን በሙሉ
እኔ ማፈር ነኝ ይላል መፈክሩ ይሄ ነው ስለዚህ ዘመኪኖች ላይ ተስፎ የሚታገኘው ይሄ ነው እኔ ማፈር ነኝ ማለት ነው በቃ ተጎጂ አካል ነኝ ማለት በቃ ወነቱን እንደዚህ ከማ እንዳንድ ኢትዮጵያዊ ሁሉና እንዳንድ ሉሲ አካል ያው ነው ሁሉም ማፈር ሁሉም ሉሲ የዋሽ ወንዝ በክረምት ወራት የሚያስከትለውን ተደጋጋሚ የጎርፍ አደጋ ለመቀነስም ክልሉ ከፌደራል መንግስት ጋር በቅንጅት እየሰራ መሆኑም ተገልጿል። ይበንዲ እንዳለ የአፋር ክልል አርብቶ አደር እርሻና ተፈጥሮ ሀብት ቢሮ በሱር የሚገኙ ተጠሪ ተቋማትን በማስተባበር 1 ሚሊዮን 300 ሺህ ብር የሚሆን የገንዘብ ድጋፍ በክልሉ በጎርፍ ለተጎዱ ወገኖች አበርክቷል። የቢሮ ኃላፊ አቶ አሊ ሁሴን እንደተናገሩት ለተጎጂዎች ድጋፍ እየተደረገ ነው። አዋያ ኮትቤ ቡራሪ ተኑ ቢሮ ረተኑ አቢሮ ራኬ አኮትቤ ቡራሪ አፈሩ ማተታወካይ የተለያዩ ባለድርሻ አካላት ለተጎጂ ወገኖች ድጋፍ ያደረጉ ይገኛሉ። ከዚህ በመነሳት እንደ ተጎጂ ህብረተሰብ አካል አማራሮች በራሳቸው ተነሳሽነት በቢሮ ስር በሚገኙ ተጠሪ ተቋማትን ማለትም አደጋ መከላከል ምግብ ዋስትና ጽፈት ቤት እርሻ ምርምር ማህበራት ማደራጃ ዓለም ባንክ የአፍሪካ ልማት ባንክን በአጠቃላይ በማስተባበር ከ1 ሚሊዮን 300 ብር የሚሆን በጥሬ ገንዘብ ድጋፍ ተደርጓል። በተመሳሳይ ድጋፉ እንደሚቀጥልም የቢሮ ኃላፊ ተናግረዋል። አሁን እየተደረገ ያለው ድጋፍ በሴክተር ተቋማት ብቻ ሳይወሰን በወረዳ ደረጃ በሚገኙ ተቋማትንም በየደረጃው በማስተባበር ለተጎጂዎች ድጋፍ የማድረግ ተግባራትን ወደፊት ተጠናክሮ ይቀጥላል። በጋምቤላ ክልል የጎርፍ አደጋ ተጎጂዎች ቁጥር ወደ 50 ሺህ መጠጋቱን የክልሉ አደጋ መከላከልና ምግብ ዋስትና ኤጀንሲ አስታወቀ። በክልሉ 10 ወረዳዎች ባጋጠመ የጎርፍ አደጋ በ13800 ሄክታር መሬት ላይ ነበረ ህል ሙሉ በሙሉ ወድሟል። ሚፍታሁል ቃድር ጭማር ያለው በጋምቤላ ክልል ከሚገኙ ትላልቅ ወንዞች ባሮ አልዌሮና ጊሎን የመሳሰሉት በክረምት ዝናብ ከመጠን በላይ ሞልቶ መፍሰሳቸው ለበርካታ ነዋሪዎች መፈናቀል ምክንያት ሆኗል። በክልሉ በወንዝ ሙላትና በድራሽ ጎርፍ ምክንያት ጉዳት እየደረሰባቸው ነዋሪዎች እንዳሉት በአካባቢያቸው እየጣለ የሚገኘው ከባድ ዝናብ በተደጋጋሚ ለጎርፍ አደጋ አጋልጧቸዋል። የቤት ውስጥ መገልገያ ቁሳቁሶችና አልባሳት እንኳን ሳይቀር በጎርፍ ተወስዶብናል። የዘራነው ሰብል አንድም አልተረፈም። ጎርፍ አበላሽቶታል። አሁን ችግር ላይ ወድቀናል። ጎርፍ ብዙ ንብረት አሳጥቶናል። ከቤትም ሆነ ከውጪ የነበረን ሁሉ ከጥቅም ውጪ አድርጎታል። በመሆኑም ድጋፍ ሊደረግልን ይገባል። የወንዞቹ ሙላት ያስከተለው ጉዳት ነዋሪዎችን በማፈናቀልና ንብረት በማውደም ላይ ብቻ ሳይገደብ የደረሰን ሰብል እንኳን ሳይስቀር ከጥቅም ውጪ አድርጎታል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ ዶክተር ለው ኡቡፕ እንዳሉት በዚህ ክረምት ብቻ የጎርፍ አደጋው ሁለት ጊዜ በመከሰቱ በሰብል ላይ ያስከተለው ጉዳት መጠኑ ከፍተኛ ነው። ከ13000 ሄክታር በላይ ሙሉ በሙሉ በሰብል የተመዘነ ተሸፈነ መሬት የተወደመበት ሁኔታ ነው እንደና ያለው ማለት ነው። ግን የደረቀው የተወረደ የተሰበሰበው በቆሎ ራሱ እዛው በቃ አይመጣም ብሎ የነበረው እንደገና ያን የተሰበሰቡ ደርቆ ትንሽ ደረቀ ማለት ነው። ይተረፉ ለገና በደጋሚ የተረከበቱ ሁኔታ ነው ያለው። በጋምቤላ ክልል አደጋ መከላከልና የምግብ ዋስትና ኤጀንሲ የቅድመ ማስጠንቀቂያና ምላሽ ዳይሬክተራቱ ሰይፉ ወልዴ እንዳሉት በክልሉ የተከሰተው ጎርፍ አሁን ላይ በ10 ወረዳዎች 50 ሺህ የሚጠጉ ሰዎች ላይ ጉዳት አድርሷል። 19821 ሰዎች የተፈናቀሉና 19779 ሰዎች ጎርፍ ጉዳት አድርሷል። የክልሉ መልካ ምድራዊ አቀማመጥ በትላልቅ ወንዞች የተከበበ መሆኑ የጎርፍ ተጋላጭነትን እያሰፋ መጥቷል ያሉት ኃላፊው በአስቸኳይ የሚያስፈልገው ድጋፍ እንደተጠበቀ ሆኖ በዘላቂነት ችግሩን ለመፍታት ደግሞ በፈቃደኝነት ላይ የተመሰረተ ነዋሪዎችን ወደ ደረቃማ ስፍራዎች የማሰባሰብ ስራ ሊተገበር እንደሚገባም ዳይሬክተሩ አሳስበዋል። ለኢቲቪ ዜና ሚፍታህ አብዱል ቃድር ነኝ ከጋምቤላ። የፌደራል ሰነዶች ማረጋገጫና መዝገባ ኤጀንሲ በጥሬ ገንዘብ ለተካሄደ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት የሽያጭና የብድር ውሎችን ሰነድ አረጋግጦ የመዝገብ አገልግሎት እንደማይሰጥ አስታወቀም። ኤጀንሲው የሚንቀሳቀስም ሆነ ማይንቀሳቀስ ንብረት ሽያጭ ውል እንዲሁም የብድር ውሎችን ሰነድ አረጋግጦ የመመዝገብ አገልግሎት ላይ የአሰራር ለውጥ ማድረጉን አስታወቀው። በዚህ መሰረት ከዛሬ መስከረም 7 ቀን 2013 ዓ.ም ጀምሮ ኤጀንሲው ባደረገው የአሰራር ማሻሻያ መሰረት የሚንቀሳቀስም ሆነ ማይንቀሳቀስ ንብረት ሽያጭ ውል እንዲሁም የብድር ውሎችን ሰነድ አረጋግጦ የመመዝገብ አገልግሎት ለማግኘት ወደ ኤጀንሲው የሚሄዱ ተገልጋዮች የሽያጭ ዋጋ ወይም የብድሩ ገንዘብ አከፋፈልን በተመለከተ ክፍያ መፈጸም ያለበት
በሽያጭ ውል ጊዜ የሽያጭ ዋጋው ባንክ ከመገኝ የገዢ ሂሳብ ተቀናሽ ሆኖ ወደ ሻጭ የባንክ ሂሳብ የተላለፈ መሆን አለበት። በብድር ውል ጊዜ የብድሩ ገንዘብ ባንክ ከመገኝ ያበዳሪ ሂሳብ ተቀናሽ ሆኖ ወደ ተበዳሪ የባንክ ሂሳብ የተላለፈ መሆን አለበት። በመሆኑ የሽያጭ ዋጋ ወይም የብድሩ ገንዘብ ክፍያው ከላይ በተገለጸው አግባብ የተፈጸመ ስለመሆኑ የሚገልጽና በባንኩ ማተም የተደገፈ የሂሳብ ማስተላለፊያ የሰነድ ማስረጃ መቅረብ ያለበት መሆኑን ኤጀንሲው አስተውቋል። በተጨማሪም ህገወጥነት ለመከላከል ሲባል ሌሎች ያሰራር ማሻሻያዎች እስኪደረጉ ድረስ የሚንቀሳቀስም ሆነ የማይንቀሳቀስ ንብረትን በስጦታ የማስተላለፍ ውል አረጋግጦ የመመዝገብ አገልግሎት ላልተወሰነ ጊዜ የማይሰጥ መሆኑን ከፌደራል ሰነዶች ማረጋገጫና መዝገባ ኤጀንሲ ያገኘነው መረጃ ያመለክታል። የኦሮሞ ህዝብ በተለያየ መልኩ በሚነዛሉ ባልታና ውዥንብር መወናበድ እንደሌለበት የኦሮሞ ነጻነት ግንባር ኦነግ አስታወቀ። የግንባሩ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ፓርቲው ከብልጽግና ፓርቲ ጋር ግንኙነት እንደሌለው አስረድተዋል። ሰላሞን ጸጋይ ተጨማሪ አለው። የኦሮሞ ነጻነት ግንባር ኦነግ ውዝግብ ውስጥ መግባቱን የሚያመላክቱ መረጃዎች መውጣት ከጀመሩ ሰነባብቷል። ለብነትም የፓርቲው ስራ አስፈጻሚ ኮሚቴ ሊቀመንበሩን በጊዜያዊነት ማገዱ ይጠቀሳል። በፓርቲው ዙሪያ ምን እየተካሄደ እንደሆነ ለማጣራት ኢዚያ ከፓርቲው ማዕከላዊ ኮሚቴ አባልና ህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ጋር ቆይታ አድርጓል። ኃላፊው የኦሮሞ ህዝብ እየተነዛ ባለው አልባልታ ፕሮፖጋንዳና ውዥንብር መወናበድ የለበትም ብለዋል። አቶ ቀጀላ እውነታው እየጠራ እስኪሄድ ድረስ ህዝቡ በትግስት እንዲጠብቅ ጥሪ ያቀርባሉ። የኦሮሞ ህዝብ በሚነዙ ፕሮፓጋንዳዎች፣ አሉባልታዎች መወናበድ የለበትም። ይሄ ውዥንብር የተለመደ ነው። በኦሮሞ ነጻነት ግንባር ውስጥ የሰውን ስም ማጥፋት፣ የአመራርን ስም ማጥፋት አንድ ተቃውሞ በተነሳ ቁጥር የተለመደ ይሄ ኮንስፓይረሲ ቲዮሪ የሚባለው የተለመደ በመሆኑ በጊዜያዊ ፕሮፓጋንዳ እንዳይሸበሩ ወይንም እንዳይወናበዱ እውነታውን ቀስ ብለው የተደናገሩም ካሉ ቀስ ብለው ጉዳዩን እንዲከታተሉና እውነተኛውን መንገድ እንዲከተሉ ጥሪ እናደርጋለን። አቶ ቀጀላ እንደሚሉት ፓርቲው ባለፈው አመት ሐምሌ መጨረሻ ያካሄደውን ጉባኤ መነሻ በማድረግ ነሐሴ 1 2012 ዓ.ም ተመረተ ሊቀመንበሩን አግዷል። እውነታው ይህ ሆኖ ሳለ አንዳንድ አካላት በፓርቲው ስራ አስፈጻሚ ኮሚቴ አባላት የተወሰነው ውሳኔ በሌላ ወገን ጣልቃ ገብነት የተወሰነ የማስመሰል አሉባልታ እየተነዛ ነው ብለዋል። ኦነግን የከፋፈለው የውስጥ ችግሩ ነው፣ የብልጽግና ፓርቲ ኦነግን ከፋፈለው የሚለው አሉባልታ ነው የሚሉት አቶ ቀጀላ ኦነግ ከብልጽግና ፓርቲ ጋር ግንኙነት የለውም ሲሉ ደጋግመው ይናገራሉ። ከብልጽግና ጋር የማገናኘው ነገር የለም። ብልጽግና ኦነግን ከፋፈለው የሚል አሉባልታ ነው። የውስጥ ችግር ነው። ይሄ የውስጣችን የውስጥ ችግር ነው። ለረጅም ጊዜ የነበረ የውስጥ ችግር ሲንከባለል የነበረ ዛሬ እዚህ ላይ ደርሶ በዚህ መልክ የተገለጸው ደጅ የወጣው እንጂ ማንም ህዝብ የሚያውቀው ኦነግ ውስጥ ችግር እንዳለ፣ የአመራር ችግር እንዳለ ከአስመራ ጀምሮ ሶስቴ ተከፋፍለዋል። ኦነግ ኤርትራ ላይ፣ አስመራ ላይ። ብልጽግና ዛን ጊዜ አልነበረም እዛ ቦታ ላይ። 2001 በፈረንጅ ትልቅ ክፍፍል ነው የተደረገው። ብልጽግና ያኔ አልነበረም፣ ኢህአዴግ ራሱ አልነበረም እዛ ቦታ ላይ። ስለዚህ አንድ ችግር ሲፈጠር ከውስጥ ያንን የውስጥ ችግርን ለመደበቅ ወደ ውጭ ጣት መቀሰር ተገቢ አይደለም፣ ተቀባይነትም የለውም። ከዚህ በተጨማሪ ፓርቲውን ለሁለት የተከፈለ የሚያስመስሉ አካላት እንዳሉም ጠቁመው ይህም ትክክል አይደለም ብለዋል። አሁን በፓርቲው ውስጥ የተነሳው ነገር ቀጥተኛ ግንኙነቱ ከሊቀመንበሩ ጋር ብቻ እንጂ ፓርቲው ፖሊሲውም የፖለቲካ ፕሮግራሙም የቀድሞ ነው ይላሉ። አሁንም መከፋፈል የለም ለኛ። ሊቀመንበሩ ብቻ ነው ጥፋት ያጠፉት። እሳቸው ጉዳያቸው ተጣርቶ እሳቸው ለመረጠው አካል ሪፖርት እስኪደረግ ድረስ ይቀመጡ ነው። የተረፈው ወደ ስራ ወደ ገበታው ስራ ገበታው እንዲሰማራ ስራው ላይ እንዲሰማራ በተለመደው አኳኋን
እንዴት ነው ማቅረ ለውጥ የለም የሰው ለውጥ የለም እሱ ግን የቤቱ ቁጭ ብሎ ሹምሽር ያረጋል በሐሳብ በእኛ በኩል ግን መከፋፈል እንዳይፈጠር ጥረት ያደረግን ነው ፓርቲውን ለ21 አመታት በሊቀመንበርነት የመሩት አቶ ዳውድ ኢብሳ መታገድ ዋና ምክንያት ከፓርቲው ስነ ምግባርና ከተሰጣቸው ስልጣኖች ሲሰሩ በመገኘታቸው ነው ብለዋል ለበርካታ አመታት ከሀገር ውጭ ቆየው ኦነግ ሰላማዊ ትግል ለማድረግ ከሁለት አመታት በፊት ኢትዮጵያ መግባቱ ይታወሳል የውጭ ዜና ሱዳን መላውን የካርቱም ከተማ ለማፈንዳት የሚያስችል አቅምና መጠን ያላቸው